ሰላም ሰላም የኢትዮ ቤተሰቦቻችን እንዴት ናቸው ሰላም ነው እኛ ለወደ እግዚአብሔር መስገን በጣም በጣም ደናነን አሁን እንግዲህ በጣም በስፋት በሄኖክና በሜላት ዙሪያ ብዙ ነገር ሲወራ ነበረ ስለ መፋታታቸው እኛ ባለፈው በለቀቅነው ቪዲዮ ላይ ምንም በቂ የሆነ መረጃ እንዳላገኘን ለቀናል ምናልባት ያላያቸሁት ካላችሁ እንደዛ የሚለቀን ነበረና አሁን ደግሞ ምናልባት አዲስ ያገኘ ነው መረጃ ምንድን ነው እሷ ምናልባት አዲስ በኢንስታግራም ፔጇ ላይ ፕሮፋይል ፒክቸር ለቃለች እግዚአብሔር መስክን የሚል ያኛው ምናልባት ምንም አይነት ፍንጭ የሚሰጥ ነገር አደለም እግዚአብሔር መስክን ያለችው ምናልባት በመለያየት ነው ወይስ በምንድን ነው የሚለው እርግጠኛ አደለንም ግን በሱ በኩል በሄኖክ በኩል ግን አለመፋታታቸውን የሚያሳይ ፍንጭ አግኝተናል ምናልባት የመጀመሪያው ፍንጭ ጉርሻ ፔጅ የሚባላለ እዛ ላይ እነሱ በጣም ብዙ ጊዜ ብዙ ኢንፎርሜሽን የሚሰጡ ናቸው እና እነሱ እንዳሉት ከሆነ ሄኖክ ደውለን አነጋግረ ነው ነበረ ደውለን ስናነጋግረው ከየት የመጣ ወሬ ነው ውሸት ነው ብሎናል ብለዋል ሁለተኛው ደግሞ ሌላኛው መረጃ ደግሞ ከራሱ ከሄኖክ ድንቁ ላይ ያገኘ ነው ነው ከሱ ኢንስታግራም ፔጅ ላይ እንዳገኘ ከሆነ ሁለቱም መኪና ውስጥ ቁጭ ብለው እሷ ደስተኛ ነኝ የሚል ሀፒ የሚል ቲሸርት ወይም ደስተኛ ነኝ የሚል ቲሸርት ለብሳ አብረው ደስተኛ የሆነ ፊት የሚያሳይ ፎቶ ለቋል ያ ደግሞ የሚያሳየው አሁንም እሱ በፎቶ ላይ እንደለቀቀው አብረው እንዳሉ የሚያሳይ ነው ምናልባት ፎቶ በፊት የተነሱት ሊሆን ይችላል እርግጠኛ አደለንም ግን እሱ ሊነግረን የፈለገው ነገር ደስተኛ እንደሆኑ አብረው እንዳሉ ለመናገር ነው የገለጸው ስለዚህ የሚያሳየው ምንድነው ነው እስካሁን አብረው እንዳሉ የሚወራወሬ ውሸት እንደሆነ ፍንጭ እየሰጠን እንደሆነ ነው የተረዳሁት እንግዲህ ወደፊት ደግሞ እሷም የሆነ ነገር ተነግረናለች እሱም ደግሞ የበለጠ ጥሩ መረጃ ይሰጠናል ብለን እናስባለን ግን እስካሁን ባለው መረጃ የሚያደላው እንዳልተለያዩ ና አብረው እንዳሉ የሚገልጽ መረጃ ነው ያገኘ ነው ስለዚህ እንዳልተፋቱ ፍንጭ ነው ብዬ አስባለ ሆኔ በእኔ እይታ ሰልፍያንች ምንት ያለሽ እሺ ሰላም ሰላም ቤተሰቦቻችን እንዴት ናችሁ ሰላም ናችሁ እኛ የሎል ግዚብር ስም የተመሰገነ ይሁን በጣም ደናነን እንግዲህ አሁን ከዚህ ቀደም በለቀቅ ነው ቪዲዮ ላይ ስለነ ሜላት ያለውን ነገር በዛ ሰዓት የተከወነውን ነገር ብቻ አስቀምጠን ለወደፊት ያገኘ ነው አዲስ ነገር ካለ ለእናንተ እናሳውቃለን ብለን ቃል በገባ ነው መሰረት ዛሬ አንዲትን አዲስ ነገር ስናገኝ እሷኑ ወደ እናንተ ለማቅረብ ነው የመጣ ነው ይሄ ምንድነው አሁን እዚህ ጋር በፎቶ ላይ እንደምታዩት ሄኖክ ድንቁ በፔጁ ላይ የሜላትን እና የራሱን ፎቶ ለቋል ይሄ ፎቶ ደግሞ እንግዲህ አሁን ከሰዓታት በፊት ነው የተለቀቀው እንደዛ ስለሆነ በእነዚህ ሰዎች መካከል ምንም አይነት ችግር እንደሌለ የሚያሳይ ፍንጭ ነው እና አዩ ቅድም በሰፊው ገልጾታል እሱ እንደገለጸው ሙሉ በሙሉ እዚህ ጋር ምንድ ነው የሚያሳየው እነዚህ ሰዎች መሀል ምንም የተከሰተ ነገር የለም እሷም ቤተክርስቲያን ውስጥ የተነሳችውን ፎቶ ፖስት አድርጋለች ያ ማለት በቃ እነዚህ ሰዎች ሰላማዊ ናቸው እየተወራው ያለው ወሬ ትክክለኛ ያልሆነ ወሬ እንደሆነ ነው እንግዲህ እኛ የተረዳ ነው እንደዛ በሚለው ነው እንግዲህ የመጣ ነው እና ይሄንን እናቀብላችሁ ብለን ነው እንግዲህ ከዚህ በላይ ብዙ ምንለው ነገር የለም አየ እንግዲህ እኔ እንደዚህ ብዬ ነው ማስበው አው ልክነሽ ሰልፍዬ እኔም ቢሆን በቃ ያለው ነገር ምናልባት አንዳንዴ ያው ሶሻል ሚዲያ ላይ ብዙ ጊዜ ትንሽ ነገር ሲገኝ አግኖ ማውራት ምናምን ነገር አለ ግን አሁን እንዳልነው ያለው መረጃ በእሷ በኩል ምንም ግልጽ የሆነ ነገር ባይኖርም እንኳን በሱ በኩል እንግዲህ የወጣው በግልጽ እሱ ሊነግረን የፈለገው ነገር የሚያሳየው አብረው እንዳሉ ደስተኞችም እንደሆኑ ነው ምክንያቱም እሷ ደስተኛ የሚል ቲሸርት መልበሷ ያንን ነገር ፖስት ያደረገልን ለኛ ደስተኛ ህይወት እየኖሩ አብረው እንዳሉ የሚያሳይ ነው ከዛ በተጨማሪ ደግሞ በዛ ስር በጣም ብዙ ኮመንቶች አሉ የሰው ወሬ ለእናንተ ምቀኞች ናቸው እናንተ ላለያዩ ያልሆነ ወሬ እያወሩ እንደዚህ አሸማቁልን ምናምን የሚል ነገር ኮመንት በስፋት አይቼ ነበረ እና ይሄ ኮመንቶችም የሚያሳዩት አብረው እንዳሉና እንዳልተለያዩ ሰዎች ዝምረው እያወሩባቸው እንደሆነ የሚያሳይ ነገር ነው ይህን ነገር በማየቴ እኔም ደስተኛ ነኝ ምክንያቱም ማንም ሰው በፍቅር መካከል የሚኖር ሰው ሲለያይን ማየት የሚደሰት ሰው ያለ አይመስለኝም ስለዚህ አለመለያየታቸው ደስ ይላል ወደፊት ደግሞ አብረው እንዳሉ እነሱም የበለጠ ጥሩ መረጃ ይሰጡናል ብዬ አስባለሁ እንግዲህ የምትጨምሪው ካለ እኔ ያው ብዙ ምጨምረው ነገር የለም ያው ሁሉንም ነገር ብለህዋል ግን ያው አሁንም ቢሆን እኔ የማሳስበው ነገር ባልተጣራ ነገር ላይ ሰው የሰው ህይወት ላይ የሆነ ጣልቃ መግባት ትንሽ ከባድ እንደሆነ እሱን ነው ማሳሰብ የምፈልገው ምክንያቱም በቃ ነግበን የሚባለውን ነገር እሱን ባንተው ደስ ይለኛል እና እነዚህ ልጆች ማንም ላይ እየደረሱ አይደለም እና የትላንትና ታሪክን ብቻ እያንጸባረቅ ዛሬ ላይ ማጠልሸት የለብንም በእርግጥ እውነታውን አናቅም ትክክለኛው እውነታ እስኪታወቅ ድረስ ግን ሁላችንም ቻል አድርገን ብንጠብቅ ይሻላል ብዬ ነው የምለው ማለት ነው እና በዛ መልኩ ብናደርገው እላለው ጉርሻ ፔጆችን እናመሰግናለን እግረ መንገዳችንን ምክንያቱም ጥሩ ነገር ነው የሰጡት አሁን እሱን ማናገራቸው አንድ ነገር ነው ምክንያቱም ሁሉም ብዙ ደጋፊ ያላቸው እነዚህ ልጆች የሚዲያ ሰው እስከሆኑ በጣም ብዙ ሰው ሊናደድ ይችላል አንዳንድ ሰዎች ደግሞ ያው ደስተኛ ሊሆኑ ይችላሉ ይዶን ነው ያው በሰዎች መሀል ያለ የግንዛቤ ልዩነት ነው ይሄ ስለዚህ ሰላም እንደሆኑ አድርገን አስበን ለወደፊት ደግሞ አዲስ መረጃ ከወጣ ያለውን ነገር ይዘን እንቀርባለን ብያ አስባለዋ እውነት ነው እንግዲህ እስካሁን ያለው መረጃ ይሄ ነው እንግዲህ ያለ አዲስ መረጃ ካለ እየተከታተልን እንግዲህ ለእናንተ ማሳወቅ ሀላፊነት አለብን እንደዚህ ጥሩ መረጃ ሲመጣ በተቻለን አቅም ትክክለኛ እውነት ነው ብለን የምናስበውን ለእናንተ ለማሳወቅ እንሞክራለን እንግዲህ ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ ቪዲዮችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ የምትለዋ ምልክት በመጫን የደወል ምልክቷን ተጭናችሁ የዘውትር ደንበኞቻችን ትሆኑ ዘንድ በአክብሮት ጋብዛችኋለን ሀሳብ አስተያየቶቻችሁ አይለየን እውነት ነው ምናልባት ገንቢ አስተያየታችሁ እኛንም ሊያበረታን ሊያጠነክረን እና ምናልባት ያለንን ድክመትም የምናይበት ጥሩ መነፅር ሊሆነን ስለሚችል ገንቢ አስተያየታችሁ አይለይም እንላለን ስለተከታተላችሁን ከልብ እናመሰግናለን በሌላ በተሻለ ቪዲዮ እስክንገናኝ መልካም ጊዜ ቤተሰቦቻችን ቸርን ሰንብት እንወዳችኋለን እናከብራችኋለን ባይ ባይ